بيتسب قصتوا اتشو يمياقوا اترسوا بالرجله كذا كل ما لقطات يف الرجله دي نسكون له صوت قطف كده ما اترسوا كزاري وجهي انت مسترالج عينك كرمشي ببعدو ما دتو كمت بلا او هاي قتلكو زور تبال عندهم دمو ولتا نمنا انت ما كنت نكركوك جيت عند قفلو ايه النجر من قصة ملكته؟ من لاش اللي سبك؟ كوندوميني من دي سادك؟ هارا كوندوميني من هرقلين قوزن دي نايتو يبر بري فابريكا اللي كفتلين اه واو كاماش اللي هرقين باتت المدهي قال يا اجل ايه سادرين ايه الملك تاستان هالفلين يا ايه تاين ويه تاين كاماش يبر بري كاماش انبوشو من اسا بلد جنات ما ترى صفتا بس ما اعطار እኔ በልጅነት ከማረሰው ቁጣት ወንድሜ በጣም ነው የሚቀጣኝ ነበርውና አንዴ የሆነ እሱን ዳንኑልበት የሚፈልጋቸው ቦታዎች አሉ። እዛ ላይ ስገኝ ነው የሚቀጣኝና ግቢ ውስጥ ዛፍ ነበር እና አንዲ ዛፉን እንዲያሳቅፉ ወደ 2 ሰዓት ምናምን አስሮኝ ሄዷል። አረጋ መዳንያለም ዛሬ ግን ከዛ ቁጣት የበለደኛው ቁጣት ብርጮ እኔ ግን ያኛው ቁጣቱን ግን መመሰለሽ ሁሌ ከሆነ ነገር እንዳዳነኝ ነው ሁሌ ማምጥ እኔ ብዙ ምንዶ ተመትቼ ማለቅም በልጅነት ምናም እንደ ልብሽ ነው ያሚ መተስ ታቆ አው እሱ እሷ ማለት ላይፍ ላይ ያለሽ ነገር ነች እኮ እኔ ግን ሲምኝ አውራን ተቀየረና ሲጨቁብሽ ራሱና ግብ አቻለኝና ምን ሰው አስተቀየረ ድግም ነው ካጮ ካጮ ወይ ነገብ ግቢ ካጮ እንዴት ቆቆ በእናትህ ግን ቆይ ያስ ነይ ግን በለ ያስሮ ከዶ ዘግዝቆ ነው አረ አሰቃቀሉ ዘግዝቆ ነው ሰቀረ ቆመ ቆነ ሰቀረ ቆሚ አይደለ ለዛ ነው አይምሮ ይላሻል ቆሜማ ለኪ ሶሻል ሚዲያ ስመታኝ አንገቴ ልብቸ ተቆርጦ ነበር ከዛ ወይ ነሽ ሶኒ አ እንዴት ነው